As Ethiodros would a Nugusan August in Netlamashagar, Bemifalamu Batzaman, Sean Nugusahalas and Lassie, Yastadabdrunabar. Nugusahalas and Lassie, Kanugusalamon and Nak and Gustasava can be well led out, Kakadamai Minilikzer, Yenabaracho Sihonu, Kadam blended a Gasno, Kalubunad and Gilzer Bemigeno, Kasigao, Kal, Yezer Hareglai, Yemigenunaboru. ንጉሳ ለስላሴ ገና በህይወት ያሉ የመጀመሪያ ልጃቸው ኃይለ መለኮት በልጅነቱ ወይዘሮ ጅጋየው ከሚባሉ ሞግዚቱ ልጅ ወለደ። ንጉሳ ለስላሴ ምንም እንኳን የልጅ ልጅ በማግኘታቸው ደስ ቢሰኙም ልጁ ገና ሳይዳር ከምትጠብቀው ሞግዚቱ በመወለዱ የተወለደውን ልጅ ምን ይልሻዋ ብለው ሰየሙት። يهون بوالا من يلخ ويم من يليك تبلو يمبيت الرونو از اتيو دروس نگوسا نگسيونو نگوسا لسلاسي عرفو لجاچو هايل ملكوت نگوس تبلو شواني گزو نبر از اتيو دروس شوان لماس كبر وده شوا بزمتو بتكزي گناب منگلائي يالو نگوسا لملكوت دنگت موتو በዚያን ጊዜ የንጉስ ኃይለ መለኮት ልጅ ምንሊክ ገና የ13 ዓመት ዕድሜ ላይ ነበር። ቴዎድሮስ ሸዋ ሲደርሱ የንጉስ ኃይለ መለኮት መኳንንቶች በጀግንነት ቢዋጉም ድሉ የቴዎድሮስ ሆነ። ቴዎድሮስ ሸዋን ካስገበሩ በኋላ የ13 ዓመቱን ምንሊክን ይዘው ወደ ጎንደር ሄዱ። ምንሊክ ከ13 ዓመት ዕድሜው ጀምሮ እስከ 21 ዓመቱ ድረስ የኖረው ከአጼ ቴዎድሮስ ጋር ነበር። ምንሊክ በዚህ ቆይታው አጼ ቴዎድሮስ እንደ ልጃቸው አድርገው ይወዱት እንደነበርና በኋላም ልጃቸው አለጣሽ ቴዎድሮስ እንድረውለት እንደነበር ይታወቃል። ምንሊክ 21 ዓመት ሲሞላው አብረውት በጎንደር ከሚገኙ ሌሎች የሸዋ መኳንንቶች ጋር በመሆን ከአጼ ቴዎድሮስ ጠፍቶ ወደ ትውልድ አገሩ ወደ ሸዋ አቀና። ምንሊክ ሸዋ ሲገባ ብዙ ተከታዮች አገኘ። ከነዚህም መሃል ከሸዋ ኦሮሞ የሚወለደው ጎበና የተባለው ጀግና ተዋጊ ይገኝበታል። ጎበና ከአጼ ቴዎድሮስ እንደራሴነት ወስደው ሸዋን ያስተዳድሩ ከነበሩት አቶ በዛብህ ባሽከርነት አድሮ የነበረና በኋላም ከርሳቸው ጋር በነበረው ቅራኔ ሸፍቶ ነበር። ምንሊክ ሸዋ ሲገቡ ለምንሊክ ገብቶ ዋና የጦር አበጋዝ በመሆን ምንሊክ አካባቢውን እንዲቆጣጠሩ በመርዳት ለምንሊክ የሸዋን በር የከፈተ ጀግና ነው። ምንሊክ ሸዋ ገብተው አካባቢውን ከተቆጣጠሩ በኋላ ራሳቸውን ንጉስ ብለው ነገሱ። ምንሊክ ራሳቸውን ንጉስ ያደርጉ በወቅቱ ከነበሩት አጼ ቴዎድሮስ ምንም አይነት እውቅና ሳያገኙ ነበር። ይህ ከሆነ ባጭር ጊዜ ውስጥ አጼ ቴዎድሮስ ሞተው በቦታቸው የተተኩት አጼ ተክለ ጊዮርጊስም እውቅና ሳይሰጧቸው እርሳቸውም ከብዙ ስልጣን ተቀናቃኞች ጋር ያደረጉት በነበረው ጦርነት ብዙ ጣውረድ ውስጥ እንደነበሩ አለፉ። በመተካቸው የተተኩት አጼ ዮሐንስ ግን ኃያል የሆነውን ጦራቸውን ይዘው ወደ ሸዋ ዘመቱ። ምንሊክ የነበራቸውን አቅም በመገመት ለአጼ ዮሐንስ በሰላም ገበሩ። አጼ ዮሐንስም ምንሊክ ይዘውት የነበረውን የንጉሥነት ማዕረግ አጸደቁላቸው። በአጼ ዮሐንስ ዘመነ መንግስት ንጉስ ምንሊክ በአጼ ዮሐንስ ስር ቢሆኑም ከሸዋ በደቡብና በምዕራብ የሚገኙትን ግዛቶች በማስከበር ግዛታቸውን አስፋፉ። ከነዚህ መሃል አርሲ፣ ወለጋ፣ ከፋ፣ ወላይታና ሐረርጌ ይገኙበታል። ከዚህም ሌላ ከእንግሊዝ፣ ከፈረንሳይና ከኢጣሊያ መንግስታቶች ጋር የጠበቀ ግንኙነትን ፈጥረው ነበር። በእነዚህ በተጠቀሱት ምክንያቶች የተነሳ
አጼ ዮሐንስ ንጉስ ምንሊክን ሁሌም በጥርጣሬ ነበር የሚያዋቸው። ንጉስ ምንሊክ ከአውሮፓውያን አገሮች ጋር በመላላክ ብዙ የጦር መሳሪያ ያስገቡ ስለነበር ከጊዜ ወደ ጊዜ ኃይላቸው እየጨመረ ስለመጣ አጼ ዮሐንስ በመተማ ሲሞቱ ከርሳቸው የተሻለ ኃይል ባለመኖሩ ንጉሰ ነገስትነትን ተቀዳጁ። ምንሊክ ንጉሰ ነገስት ሆኑ ብዙ ተቀናቃኝ አልተነሳባቸው። ግሼ አምባ ላይ የአጼ ዮሐንስን የጦር መሳሪያ ይጠብቅ የነበሩት የንጉሥ ዕቃ ለንጉሥ ነውና ይረከቡን ብለው ለአጼ ምንሊክ አስረከቡ። የጎጃሙም ንጉሥ ተክለ ሃይማኖት ያለምንም ማንገራገር ገቡላቸው። የአጼ ቴዎድሮስ ልጅ ራስ መሸሻም ሲገቡላቸው የደንቢያን ግዛት ሰጥቷቸው አጼ ምንሊክ የገባውን መኳንንት ሁሉ የያዘውን አገር እየመረቁለት ግዛት ላነሰውም እየጨመሩለት ሁሉንም አስደሰቱት። ይህ ሁሉ ሲሆን የትግራይ መኳንንት ግን ራስ መንገሻን እናነክሳለን ብለው አንገባም አሉ። ራስ መንገሻም የአጼ ምንሊክን ንጉሠ ነገሥትነት ካለመቀበል ባሻገር ከኢጣሊያ መንግሥት ጋር በመደራደር ከኢጣሊያ ጎን አብረው ምንሊክን ለማጥፋት ውል ተዋውለው ነበር። በኋላ ግን ሲያስቡት አድራጎታቸው የአጼ ዮሐንስንና የትግራይን ሕዝብ ስም የሚያስጠፋ መስሎ ስለታያቸው በአድራጎታቸው ተጸጽተው ይማሩኝና ልግባ የሚል ደብዳቤ ጽፈው በ1886 ዓመተ ምህረት ወደ አጼ ምንሊክ ገቡ። ይህ ከላይ የተጠቀሰው ሁኔታ ኢትዮጵያ ንጉሠ ነገሥት መንግሥትን ከትግራይ ሰለሞናዊው ሥርወ መንግሥት ወደ ሸዋው ሰለሞናዊው ሥርወ መንግሥት ለቀየረው ምናልባት በሁለቱ ሕዝቦች መሃል ለተፈጠረው አለመግባባት የመጀመሪያው ሆኖ ሊታይ ይችላል። ይህ የራስ መንገሻ ንግሥናውን ተቀማው የማለት ዝንባሌ እዚህ ላይ ብቻ አለማቆሙን ወደፊት በምንተርከው ታሪክ እናያዋለን። ራስ መንገሻ ለአጼ ምንሊክ ከገቡ በኋላ ንጉሠ ነገሥቱ ግዛታቸውን ቢያጸድቁላቸውም ቀደም ብለው ከኢጣሊያ መንግሥት ጋር በተፈራረሙት ውል ሳቢያ የኢጣሊያ ጦር እየተከታተለ ይወጋቸው ጀመር። ከርሳቸው በኩል የሆኑትን የትግራይ መኳንንቶችንም እያባበለ ይወስድባቸው ነበር። የኢጣሊያ ጦር ራስ መንገሻን በኩዋቲት በሰናፌ በሌሎችም ቦታዎች እየተከተለ ጦራቸውን ፈጀባቸው። ራስ መንገሻ በኢጣሊያ ጦር ይደርስባቸው የነበረውን ግፊት ለአጼ ምንሊክ መልእክት ሲደርሳቸው ጦራቸውን ይዘው ወደ ትግራይ ሄዱ። የምንሊክን መምጣት የሰማው የኢጣሊያ ጦር መረብን ተሻግሮ ያኔ ይዞት ወደ ነበረበት ኤርትራ ምድር ገባ። እዚህ ላይ ሊሰመርበት የሚገባው ዋና ነገር ራስ መንገሻ ከኢጣሊያ ጦር ጋር ባደረጓቸው ጦርነቶች በግንባር ቀደምትነት ሆነው ይዋጉ የነበሩት ከአጋለ ጉዛይና ከአማሴን ተወላጅ የሆኑ የኢጣሊያ ጥቁር ወታደሮች ነበሩ። ራስ መንገሻ ከላይ በጠቀስናቸው ጦርነቶች ከ2000 ሰው በላይ ሞቶባቸዋል። ከመኳንንቶቻቸው መሃል ደጃዝማች ተድላ፣ ደጃዝማች በየነ፣ ደጃዝማች ካሳ፣ ቀኛዝማች አንዳርጋቸውና ሌሎቹም በጦርነት ላይ ወድቀዋል። ይህም ራስ መንገሻና የትግራይ ሕዝብ በኢጣሊያ በኩል ተሰልፈው ለነበሩት ጥቁር ወታደሮች የቂም መጀመሪያ ሆኖ ይታያል። የኢጣሊያ ጦር በአጼ ተክለ ጊዮርጊስ ዘመን ከሱልጣን ኢብራሂም በገዛው ጥቂት መሬት ጀምሮ ግዛቱን እያስፋፋ እንዴት ኤርትራን እንደያዘ ቀደም ስንል አይተናል።
አሁንም ባጼ ምንሊክ ዘመን ይዞት በነበረው የኤርትራ ምድር ብቻ ሳይወሰን ኢትዮጵያን በአጠቃላይ ለመያዝ የነበረውን ህልም ለማሳካት ሌት ተቀን ይተጋ ነበር። ይህንን ምኞቱን ለማሳካት ከኢትዮጵያ መንግስት ጋር አንድ ውል ተፈራረመ። ይህንን ውል የኢጣሊያ መንግስት ካረቀቀ በኋላ ከአጼ ምንሊክ ጋር ለመፈራረም አንቶሊኒ የተባለ የኢጣሊያ መልክተኛ አዲስ አበባ መጣ። አንቶሊኒ አዲስ አበባ ሲደርስ አጼ ምንሊክ በወሎ ውስጥ እየተዘዋወሩ እንደሚገኙና አዲስ አበባ አለመኖራቸውን ሲረዳ አጼ ምንሊክን ፍለጋ ወደ ወሎ ገሰገሰ። አንቶሊኒ አጼ ምንሊክን ወሎ ውስጥ ውጫሌ በተባለው ስፍራ ሲያገኛቸው ይዞት የመጣውን ውል በጥድፊያ እንዲፈራረሙ አደረገ። ውሉም የውጫሌ ውል ተብሎ ይታወቃል። የውጫሌ ውል 20 አንቀጾች ሲኖሩት በኋላ ላይ ለአድዋ ጦርነት መነሻ የሆነችው የ17ኛዋ አንቀጽ ናት። የውጫሌ ውል አንቀጽ 17 በአማርኛና በጣሊያንኛ የነበራት ትርጉም ይለያይ ነበር። በአማርኛው የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግሥት አጋዥነት መላላክ ይቻላቸዋል ሲል፣ በጣሊያንኛ ግን በኢጣሊያ መንግሥት በኩል መላላክ አለባቸው ይል ነበር። ይህ የትርጉም ስህተት መከሰቱን ያወቁት አጼ ምንሊክ ውሉ እንዲፈርስ በመጠየቃቸው ምክንያት በፊቱኑ ምክንያት ይፈልግ የነበረው የኢጣሊያ መንግሥት በኢትዮጵያ ላይ ጦርነት አውጆ ድንበር ጥሶ ገባ። ይህ የውጫሌ ውልና ራስ መንገሻ ላይ በኢጣሊያ ጦር የተደረጉት ጦርነቶች አንድ ላይ ተዳምረው የአድዋ ጦርነት መነሻ ሆኑ። ጦርነቱ በመጀመሪያ በአምባላጌ ተደረገ። በአምባላጌው ጦርነት የኢጣሊያ ጦር ክፉኛ ሽንፈት ደርሶበት ወደ መቀሌ ሸሽቶ ገባ። በመቀሌም ትልቅ ምሽግ አድርጎ ለውጊያ ይሰናዳ ጀመር። የመቀሌው ጦርነት ታህሳስ 18 1888 ተጀመረ። የመቀሌው ጦርነት በጣም ትልቅና አድካሚ ጦርነት ሲሆን ለብዙ ቀናቶች የቆየ ጦርነት ነበር። ከብዙ ቀናቶች በኋላ የኢጣሊያ ጦር ምሽጉ ተገብቶ ለወታደሩ የነበረው የውሃ መገኛው በኢትዮጵያኖች ተያዘ። በመጨረሻም የኢጣሊያ ጦር ነጭ ባንዲራውን ያወለበለበ እጁን ሰጠ። የንጹሃን ደም እንዲፈስ የማይፈልጉት አጼ ምንሊክ በምሽግ የተማረከውን የኢጣሊያ ጦርን ብዙ ማድረግ ሲችሉ መቀሌን ለቀው እንዲወጡ ፈቀዱላቸው። ኢጣሊያኖቹ በመቀሌ ሲማረኩ ከኢጣሊያ መንግሥት ተልኮ የመጣው ፒየትሮ ፊልቴር ሲናገር እንዲህ ይላል። ምንሊክ አስጠርተውኝ ከድንኳናቸው ገባው። እንደ ገባኸውም እንዲህ አሉኝ፣ እናንተ እኛን ለማሸነፍና ድል ለማድረግ መጥታችኋል። የኢትዮጵያንም ሕዝብ ከባርነት አገዛዝ ነፃ እናወጣሃለን ትላላችሁ። ነገር ግን እንኳን የኢትዮጵያን ሕዝብ እነዛን በምሽጋችሁ ውስጥ የታፈኑትን ምስኪን ሰይጣን ወገኖቻችሁን ለማውጣት አልተቻላችሁም። የእኔም ደካማነት እንደናንተ ከሆነ እነዚያ ሰዎቻችሁ በውሃ ጥም እንዲሞቱ አደርጋለሁ። ይህን ለጀነራል ባራቲዮሪ ንገረው። ቅዱሳን መላእክት ግን ጠላቶቻችንን እንድንወድ ይነግሩናል። እኔ ክርስቲያን ነኝ፣ የአረመኔ ሕዝብም ንጉሥ አይደለሁም። ስለዚህ እነዚህ ክርስቲያኖችም አይሞቱም።
የሚመሯቸው ሰዎች ላኩና ይሰዷቸው። ለትወጉን የምትፈልጉ ከሆናችሁ ባንድነቱንና ጠብቁኝ እመጣለሁ አሉኝ ይላል። በማግስቱም 30 በርሜል ውሃ በመሽጉ ያሉ ኢጣሊያኖች እንዲቀዱ ተፈቀደላቸው። አጼ ምንሊክ ኢጣሊያኖቹን በማሯቸው ጊዜ ይላሉ ጸሐፊ ትዛዝ ገብረስላሴ፣ በጅሮንድ ባልቻን ልከው ሰውም ከብቱም ውሃ ይጠጣ ብለው ዘበኞቹን አዘዙ። ኢጣሊያኖች ይህን በሰሙ ጊዜ ወደ ውሃው ሲወጡ ዘመዱን ለመገናኘት የናፈቀ ሰው ይመስላሉ እንጂ ጠላት ወዳለበት የሚሄዱ አይመስሉም። ከብቱም ውሃ ከጠጣ ብዙ ብዙ ቀን ስለነበረው በብዛት አለቀ። አንዲቱም ውሻ በሩ ሲከፈትላት ሮጣ ወጣ ከውሃው ደርሳ ዘበኞቹ 3 ጋሻ ውሃ አጠጧት። ውሃውንም ከጠጣች በኋላ 2 ሙት ወልዳ ከዚያው ላይ ሞተች። ከዚህ በኋላ በጅሮንድ ባልቻ መቀሌ በእርዱ ላይ ገብቶ የኢትዮጵያን ባንዲራ ተከለበት። ኢጣሊያኖችም ከመቀሌ ከእርዱ ውስጥ ጥቃቸውን አንስተው ወጥተው ከሰፈር ዳር ከሜዳ ሰፈሩ። ነገር ግን ከእርዱ ውስጥ ከብታቸውን በውሃ ጥምና በመድፍ በመትረየስ አልቆባቸው ዕቃቸውንም የሚያነሱበት ከብት አጥተው ነበርና አጼ ምንሊክን እለመኑ። አጼ ምንሊክም በቸርነት ከእንደርታ ከነጋዴውና ከባላገሩ 500 ግመልና በቅሎ በየዋጋው እየገዙ ጭነው እንዲሄዱ አዘዙላቸው። ለሜጀር ጋሊያኖም ማለፊያ መርገፍ የተጫነች በቅሎ ሰጡት። ከመቀሌ ምሽግ 20 ከፍተኛ መኮንኖች፣ 13 ዝቅተኛ መኮንኖች፣ 150 ባለሌላ ማዕረጎችና 1000 ጥቁር ወታደሮች ወጡ። ከነሱም ጋር ቀደም ብለው ኢትዮጵያ ውስጥ የነበሩ 2 ኢጣሊያውያንና 3 ግሪኮች አብረው ከጦሩ ጋር ወጡ። ከአምባላጌ እየቆሰሉ ከተመለሱት ጋርም 200 ቁስለኞች በቃሬዛ ወጡ። ይህ በፍቅር ያሰናበቱት የኢጣሊያ ጦር በተጨማሪ ጦር ተጠናክሮ በወሩ ኢትዮጵያን ለመውጋት አድዋ ላይ ተሰለፈ። አድዋ ላይ የተሰለፈው የኢጣሊያ ጦር በ4 ጀነራሎች የተደገፈ 14,069 ነጭ ወታደርና ቁጥሩ በጣም ትልቅ የሆነ የጥቁር ወታደሮች ያቀፈ ነበር። በኢትዮጵያ በኩል ከ107,000 ወታደሮች በላይ የያዘ ጦር ነበር። ጦርነቱ የካቲት 23 1888 ጠዋት ተጀምሮ በዚያ ዕለት ማምሻውን ላይ ሲፈጸም ኢትዮጵያ እስከ አፍንጫው ድረስ በዘመናዊ መሳሪያ ታጥቆ የመጣውን የኢጣሊያ ጦር አሳፍራ አሸነፈች። በዚህ አንድ ቀን ብቻ በፈጀው ጦርነት 7560 ኢጣሊያውያንና 7100 የኢጣሊያ ጥቁር ወታደሮች ሲገደሉ 954 ኢጣሊያኖች ጠፍተዋል። 470 ኢጣሊያውያንና 958 ጥቁር ወታደሮች በጠቅላላው 1428 የጠላት ወታደሮች ቆስለዋል። ኢትዮጵያ በኩል 7000 ሰዎች ሲሞቱ ከ10000 ሰዎች በላይ ቆስለው ነበር። ለአድዋ ጦርነት የዘመተው የኢትዮጵያ ሰራዊት ያላካተተው ብሔር ያላሳተፈው ኢትዮጵያዊ አልነበረም። ሕፃን፣ ሽማግሌው፣ ሴቱ፣ አንካሳው ሳይቀር ጦርነቱ ወደ ነበረበት አድዋ ዘምቶ ነበር። ከሰራዊቱ ብዛት የተነሳ ግማሹ ተዋጊ የደረሰው ጦርነቱ ካለቀ በኋላ ነበር። የአድዋ ጦርነት ለመጀመሪያ ጊዜ የአውሮፓ አገር
በጥቁር ህዝብ የተሸነፈበት ጦርነት እንደሆነ በታሪክ ተመዝግቦ ይገኛል። የአድዋ ምርኮኞች የምርኮኞቹን ጉዳይ ስናነሳ እጅግ አድርጎ የሚያሳዝነው ከ400 በላይ የሆኑ ለኢጣሊያ ተቀጥሮ የተዋጉ ሐማሴኖች እጅና እግራቸው መቆረጡ ነው። ዳግማዊ አጼ ምንሊክ የኢጣሊያ ዜጎች ለሆኑት ምርኮኞች በቂ እንክብካቤ እንዲደረግላቸው በአዋጅ ሲያዙ በሐማሴን ተወላጆች ወይም በወታደርነት መጠሪያ ባሽባዙቅ በሚባሉት ላይ ለምን ጨከኑ? መልሱ ራስ መንገሻ ዮሐንስን ለማስደሰት ሲሉ ብቻ ነው። አለቃ ተክለ ስላሴ ሲጽፉ ራስ መንገሻ ያን ጊዜ በጥልበቃ ጣሊያንን ሊጎዳ ደመኛችን በወርቅ እየተገዛ ሁልጊዜ የሚወጋን ባሽባዙቅ ነውና ይቀጣልኝ ብሎ ጮኸ። አጼ ምኒልክ 500 ሰው ቀኝ ቀኝ እጁን ግራ ግራ እግሩን እየቆረጠ ጣለው። ኋላም ለኢጣሊያ ጠባቴ ሆነ ይላሉ። ፕሮፌሰር አፎርቅ ሲጽፉ እንዲህ ይላሉ። ዳግማዊ ምኒልክ በዚያ ደግነት በዚያ መሐሪነት ላይ የራስ መንገሻ ዮሐንስን ምክር ሰምተው ከአድዋ ጦርነት ማግስት አንድ ክፉ ሥራ ሠሩ። ነገሩም እንዲህ ነው። ራስ መንገሻ በባሽ ባዙቅ ብርቱ ቂም ይዞ ተቀምጦ ሳለ የአድዋ ጦርነት መጣና ከአድዋ ጦርነት ላይ ብዙ ባሽ ባዙቅ ለፈረንጆች ሎሌ ነበርና ሲዋጋ ከድሉ ላይ ተማረከ። ራስ መንገሻ በዚያ ቂሙ የተማረከው ባሽ ባዙቅ ሁሉ እጅና እግሩን ይቆረጥልኝ፣ እሱ ነው ከዋቲት ላይ የተዋጋው ጊዜ ለነጮች ረድቶ ድል ከመሆን ያደረሰኝ ብሎ ለጃንሆይ ተናገረ። ዳግማዊ ምኒልክ ምንም እንዲህ ያለውን የአረመኔ ቅጣትና ጭካኔ ባይወዱት የራስ መንገሻ አነጋገር ለጊዜው አስገርሟቸውና እሺ ብለው ያን የተማረከውን ሁሉ ባሽ ባዙቅ እጅ እግሩን አስቆረጡት። የተቆረጠው ባሽባዙቅም ቁጥሩ ከ400 ይበልጥ ነበር። እንዲህ ያለው የአረመኔ ቅጣት በዳግማዊ ምኒልክ ጊዜ መደረጉ ያሳዝናል። ባሽባዙቅ ስላገሩ ትቶ ለባዕድ ረዳ ተብሎ በራስ መንገሻ ልሳን ከመከሰስ ከመወቀስ እጅ እግሩን ከማጣት ደረሰ። በዚህማ ከሆነ ራስ መንገሻ ይልቅ ሳይቸግረው የአስር ነጋሪት አገር አንድነት እየገዛ በአንድ ወገን ለአጼ ምኒልክ የታመነ ሎሌ መስሎ በአንድ በኩል ለእንግሊዝ መንግሥት እየላከ ባካችሁ አግዙኝ፣ የአባቴን አልጋ የአባቴን ዘውድ የማይገባው ኃይለኛ ቀምቶኝ አይቅር ሲልና ዳግማዊ ምኒልክን ሲከስ አልነበረምን? የአድዋ ጦርነት ጊዜ ሳይቀር በአንድ ወገን ለአጼ ምኒልክ የረዳ መስሎ ከኢጣሊያኖች ጋር እየተዋጋ በአንድ ወገን ውስጥ ለውስጥ ከእንግሊዞች ባካችሁ ኃይለኛ የአባቴን መንግሥት እንደ ቀማኝ አይቅር፣ አባቴ በቴዎድሮስ ጊዜ እንዳገዛችሁ እኔንም አግዙኝ ብሎ ላከ። እንግዲህ ባሽባዙቅ አይቀቱ ቅጣት ከተቀጣ ይህን ሁሉ ላደረገው ለራስ መንገሻ እንዴት ያለ ቅጣት በተገባ ነበር ብለዋል። ይህንን በዚሁ እናቁመው። ሌላው አጼ ምኒልክን ከሌሎች ከርሳቸው በፊት ከነበሩት መሪዎች የተለዩ የሚያደርጋቸው ኢትዮጵያ ውስጥ ስልጣኔ እንዲገባ ማድረጋቸው ነበር። ኢትዮጵያ ውስጥ በእድሜያችን ያየናቸው እንደ ስልክ፣ ፖስታ፣ ኤሌክትሪክ፣ አውቶሞቢል፣ ሆስፒታል፣ ባንክ፣ የጽህፈት መኪና፣ ሲኒማ፣ ሌሎችም በጣም ብዙ የስልጣኔ ምንጮች የገቡት በአጼ ምኒልክ ዘመነ መንግሥት ነው። የመጀመሪያው ትምህርት ቤት የሆነው የዳግማዊ ምኒልክ ትምህርት ቤት የተጀመረው በአጼ ምኒልክ ዘመን ነበር።
አጼ ምንሊክ በዘመናቸው የመጀመሪያውን የሚኒስትር ካቢኔ ያቋቋሙ ናቸው። ምንሊክ ሁለት ሴቶች ልጆችና አንድ ወንድ ልጅ ነበራቸው። ወንድ ልጃቸው አስፋውሰን በልጅነቱ የሞተ ሲሆን ሶስቱም ልጆቻቸው የተወለዱት አብራዋቸው ከነበሩት ከቴጌ ጣይቱ አልነበረም። ሴቶች ልጆቻቸው ሸዋረገድና ዘውዲቱ ይባሉ ነበር። ወይዘሮ ሸዋረገድ ሎሎ ራስ ሚካኤል ተደረው ልጅ ያሱንና ልጃዝማች ወሰንሰገድን ሲወልዱ፣ ወይዘሮ ዘውዲቱ ለአጼ ዮሐንስ ልጅ ለራስ አራያ ዮሐንስ ተደረው ነበር። ራስ አራያ ዮሐንስ ገና በ18 ዓመታቸው ሲሞቱ ወይዘሮ ዘውዲቱ የእቴጌ ጣይቱን የወንድም ልጅ ራስ ጉግሳ ወሌን አግብተው ይኖሩ ነበር። አጼ ምኒልክ ለ24 ዓመት በንጉሥነት ከዚያም ለ14 ዓመት በንጉሠ ነገሥትነት ቆይተው በ1906 ከዚያ ዓለም በሞት ሲለዩ በቦታቸው የልጃቸው ልጅ የሆኑት ልጅ ኢያሱ ሥልጣኑን ተረከቡ።